በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ዘመዶቼ ይሆናችሁ ሁላችሁ ሴቶችም ወንዶችም እንደምናላችሁ። ይወደደን ከታላቅ ፍቅሩ የተነሳ በመስቀል ላይ የደሙን ዋጋ ከፍሎ ያዳነንና ለዘላለም ክብር ያበቃን እግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ አባቱ ጋር ከመንፈሱ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ የገሪዛን ቤተሰብ ሳትሆኑ በፍጹም እንዳታልፉ፣ አዲስ ሰሚዎች አሁኑኑ የሰብስክራይብ በተኑ በመንካት ደውል ምልክቱን ስትጫኑ ትምህርቶቹ ወርቅ ትምህርቶች ፍለፊታችሁ እንደሚመጣ መገንዘብ ማወቅ ይኖርባችኋል። ቤተሰቦቼ እግዚአብሔር ይባርካችሁ። እንግዲህ አሁን ዛሬ ለእህቶች የተቀመጠ መልእክት ነው። ምንድን ነው? አንቺ አገባዋለሁ ብለሽ ታስቢያለሽ፣ ወይም ከእሱ ጋር ለመሆን ታቅጃለሽ፣ ግን እሱ ከአንቺ የሸሸ በልቡም ሌላ ሰው እየፈለገ እንዳለ መታቂባቸውን አንዳንድ ድርጊቶች ነው የምንመለከተው። ሰው እንደመሆንሽ ደግሞ አፍቃሪ እንደመሆንሽ ታያለሽ፣ ሴት ልጅ ደግሞ በተለይ በደንብ ታያለች። ግን አንዳንዴ ደግሞ ፍቅር እውር ያደርጋል። ነገሮችን ሳትገነዘቢ ዝም ብለሽ ልትቀጥ ትቻያለሽ። ግን እሱ ያንቺን ዝም ማለት እየተጠቀምበት ሌላ ወደ ሌላ መንገድ ላይ ያለ ሆኖ በኋላ ልብሽን ሰባብሮት ሊቀር ይችላል። ስለዚህ እንደዚያ ነገሮችን በማየት በምልክቶቹ ማሻሻል የሚገባሽን ማሻሻል፣ ራስሽን ማየት ያለብሽን ራስሽን ማየት እንድትች የሚያግዝ ነው ይሄ ትምህርት። ጌታችን ኢየሱስ ክርስቶስ እንዳስተማረን እኔ በተኩላዎች መካከል ነው የላኳችሁ። ስለዚህ ዓለም ተኩላ በተኩላ ይመሰላል፣ አውሬ ባህሪ ያለን እኛ ሰዎች። ስለዚህ ስትኖሩ እንደ እባብ ብልሆች እንደ ርግብ የዋሆች ሁኑ ይላል። ብልህነትን ከየዋህነት ጋር አጣምረሽ እንጂ ብለሽ የዋህ ብቻ ብትሆኚ ትጎጃለሽ። ብልህን ብቻ ብልጥን ብቻ ብትሆኚ ትጠያለሽ። ሚዛናዊ መሆን ያስፈልጋል። ስለዚህ አብሮሽ ያለ ሰው ልቡ ከአንቺ ጋር አይደለም ወይም መሄድ ይፈልጋል፣ ግን እነዚህን ድርጊቶች ሲያደርግ ታየዋለሽ። አታስተውዩ። ምንድን ናቸው እነዚህ ድርጊቶች? የመጀመሪያው ነገር ደባል ያደርግሻል። አብረሹ ደባል በቃ የአንቺ ቅርብ ወንድምሽ፣ ጓደኛሽ፣ ፍቅረኛሽ፣ ምናልባትም ባልሽ እንኳን ከሆነ ባልሽ ነው፣ ግን አንቺን ደባል አድርጎ ሊቆጥርሽ ይችላል። በቃ በህይወት ውስጥ የደባል ምልክቶች ያሳይሻል። ደባል የሆነ ድንበር አለው አይደል? ዝም ብሎ አብረን አንድ ግድግዳ ውስጥ ብንኖርም ግን ግድግዳው ይለያየናል። የሆነ ቦታ ላይ እንለያያለን፣ ግን አንድ ጣራ ውስጥ ነው የምንኖረው። ብቻ የሆነ ቦታ ላይ ስትለያዩ ይሰማሻል። ያንን ልዩነት ደግሞ ለማጥፋት ሲሞክር አታይም። በዚህም ልቡ ከአንቺ ገሸሽ እንዳደረገ ሊያሳየሽ ይሞክራል። ይሄ አንደኛው በደንብ ልታየው የሚገባ ነገር ነው። ከዛ ውጭ ግን ምንድን ነው፣ በተለይ ወልደሽ ከሆነ በቤተሰቦች ውስጥ ከሆነ ይሻለሽው ልጆች ላይ ብቻ ያተኩራል። ያ ማለት ልጆቹን ብቻ የሚወድ ልጆቹ ላይ በጣም የሚያተኩር ልጆችን በጣም ትኩረት ፈላጊዎች ናቸው፣ በተለይ አሁኑ ዘመን ልጆች። ስለዚህ አንዳንድ አባት ልጆቹ ላይ በጣም ያተኩራል። እናተኩራል እንላችንም። ያ ማለት ግን አይደለም ልጆቹ ላይ ስላተኮረ የሸሸሽ ነው ሳይሆን፣ ግን በአብዛኛው ከአንቺ ጋር መሆን ከመፈለግ ይልቅ ከልጆቹ ጋር በመሆን ጊዜውን ማሳለፍ የሚፈልግ ቤት ውስጥ አብራችሁ ያላችሁ፣ ግን እሱ ልቡ ከአንቺ ጋር በፍጹም እንዳይደለ ይሰማሻል። ስሜታዊም ሆነሽ አይደለም ነገሩን አስፍተሽ ስትመለከችው ከአንቺ ይልቅ ልጆች ጋር ቢያሳልፍ ደስ የሚለው አብሮች ከሚበላ ይልቅ ብቻውን ቢበላ የሚመርጥ ሆኖ ታየዋለሽ። እንግዲህ የተንሸራተተ ልብ ያላቸው ሰዎች ምልክት ነው። ሌላው ይሸሻል። በተለያየ መንገድ አንቺን ስትገቢ ለመውጣት ይሞክራል። አንቺን ላለማግኘት ይሞክራል። ስልክሽን ላለማንሳት ይሞክራል። ቴክስትሽን ላለማንሳት ይሞክራል። ከብዙ ጭቅጭቅ በኋላ ስልክሽን ሊያነሳ ይችላል። ሲናገርም አጠር አጠር አድርጎ ብቻ አጠቃላይ ይነግርሻል። በድርጊቶች ከአንቺ እየሸሸ መሆኑን እየነገረሽ ይመጣል። ምናልባት የሚሸሽባቸው ምክንያቶች ምን እንደሆኑ ግን መጀመሪያ ያስቻሉ መመርመር አለብሽ። ሁልጊዜ ወንድ ልጅ ሴት ስለወደደ ብቻ ላይሆን ይችላል የሚሸሸው። ቤት ውስጥም የሚያባርረው ነገር ሊኖር ይችላል። ይሽ አታቂው መላይሽ ላይ ያለው አንቺ ማታስተውዩ በጣም የሚያናድደና የሚያበሳጭ ነገር ካለ እሱን ብታይ ጥሩ ነው። ለምን ትመልሸዋለሽ? መልሰሽ ወደ ቤት ታስተካክለዋለሽ። ራስን ለማከም ራስን ለማረም የምቹ ጊዜ ይሰጥሻል። ሁሌም ቢሆን ተግዳሮትን ለበረከት መቀየር አለብሽ። ተግዳሮት ላይ ዝም ብለሽ እየጮሽ እያማረሽ ከምትቆይ ይልቅ ያን ተግዳሮት ወደ አንቺ
ችግሩን በበረከት ለመቀየር የምትሰሪበት ጥበብ እንዲመጣልሽ መስራት ትችያለሽ። እንግዲህ እኛው ሌላው የሚያሳይሽ ነገር ነው። ብዙ ጊዜ ብቻውን መወሰን ወሳኝ ወሳኝ በሆኑ ጉዳዮች ኢቨን ፍቅረኛሽም ሆኑ በፍቅረኛ ደረጃ አብሮን የሚወሰኑ ጉዳዮች አሉ አይደል? ግን ብቻውን የሚወስኑ ለምሳሌ ስለማግባት አውርታችኋል። አላገባም ብሎ የሚወስኑ ብቻውን አይ አላገባም ብሎ ወስኑ ዝም ብሎ ይቀመጣል። አንቺ ግን ለማግባት እያቀድሽ ነው። ምናልባትም በአይነት ሊናሽ ቬሎ እና የሙሽራ ካባ የለካሽ ሊሆን ይችላል። እሱ ግን አላገባም ብሎ ወስኗል። ከአንቺ ጋር አይማከርም። ቦታ ሲከለክልሽ የሚያሳየው ባህሪ ነው። ትዳርም ላይ ሲሆን ደግሞ በጣም ወሳኝ ወሳኝ በሆነ ጉዳዮች ላይ ከአንቺ ጋር ከሚማከር ይልቅ ሌሎች የሚያምናቸው ሰዎች ቢፈጥር ይመርጣል። እንዲህ አይነት ነገሮች ታይበታለሽ። ሌላው ስትገናኙ እንደ በተቻለ መጠን እንደ ብትገናኙ እንኳን ጊዜያችሁን አጭር ለማድረግ ይሞክራል። በአፏ አይነግርሽም፣ ግን በቃ ወይ ስራ አለብኝ ይልሻል፣ ስብሰባ አለብኝ፣ ወይ የሆነ ነገር ተበላሸ፣ ወይ ታመም፣ ብቻ በሆነ ሰበብ ከአንቺ ተለይቶ ትንሽ ጊዜ አሳልፎ መሄድ ሊፈልግ ይችላል። ይህም እንዲሸሸሽ ወይም ከአንቺ ጋር መቀጠል እንደማይፈልግ በተለያየ ድርጊቶች እያሳየሽ እንደሆነ የምታይ ነው። ከዛ ውጭ የሚገርምሽ ነገር ነው። በጣም ከብዙ ሰዎች ታንሽበታለሽ። ብዙ ሰዎች ብዙላሽ ያሉ ሰዎች አሉ፣ ቤተሰቦች አሉ፣ ጓደኞቹ ምናምን አሉ። አንዳንድ የሩቅም የአንቺም ቤስት ጓደኞች ሊሆኑ ይችላሉ። እነሱ ከአንቺ በልጠው ሊታዩት ይችላሉ። አንቺን ትንሽ አድርጎ ይመለከት ይችላል። ቅድሚያ ለነሱ የፈለገ ነገር ቢሆን ይሞታል። ቤት ውስጥ ቀጋ፣ ውጭ አጋ ሊሆን ይችላል። ይሄ ያው እንዳየሽው ከልብሽ ውስጥ ከልቡ ሊያወጣሽ እየታገለ መሆኑ የምታይበት መንገድ። ሊያግዝሽ አይሞክርም። ፋይናንሻሊ ሊደግፍ ይችል ይሆናል። ባልሽ ከሆነ ፍቅረኛሽ ከሆነ ደግሞ በሀሳብ በተለያዩ ሁኔታዎች የሚደግፍሽን ድጋፍ ሙሉ ለሙሉ ያቋርጣል። ምንም አይመስለውም። አንቺ የምታቅጃቸው የምታስቢያቸውን አስታውሰት ነገር አስታብ መሸጥሽን በቃ እንደወደድሽ ነው የሚልሽ። ምንም በህይወትሽ ውስጥ ምንም አይነት ድርሻ ይዘው ላይፈልግ ይችላል። ይሄ ያው ግልጽ ነገር እንደዚህ አይነት ምልክቶችን ያሳይሻል። አብሮሽ መታየት አይፈልግም በምንም መንገድ። ቤተክርስቲያን ትሄዱ እንደሆነ ከንስሐ አባትሽ ጋር ከአንቺ ጋር መገናኘት አይፈልግም። ያቋርጠዋል። ምናልባትም የንስሐ አባትን መቀየር ሊፈልግ ይችላል ለአንቺ ሲል እና መንፈሳዊ ነገሮችን ያቆማል። ትጸልዩ አብራችሁ አንዳንድ መንፈሳዊ ነገሮች ታደርጉ ከሆነ ያስቆማል፣ እሱን ያቆማል። የምትደሰቱባቸው የምትዝናኑባቸው ሲኒማ ቤቶች ሊሆን ይችላል፣ ምግብ ቤት ሊሆን ይችላል፣ አገር ለቆ ጎብኝቶ መምጣት ሊሆን ይችላል። በፍጹም ያን ማድረግ ያቆማል፣ ሙሉ ለሙሉ ያቆማል። አብሮች መታየት አይፈልግም። ከቤተሰቦች ጓደኞችም ጋራ አንቺ ጋራ ሆኖ መታየት ላይፈልግ ይችላል። ይሄም የምታይበት ነው። ሌላ መጨረሻው ችግርን መፍታት ችግር ሲፈጠር ችግሮችን መፍታት ያቆማል። አብሮሽ ነው። ችግር ይፈጠራል በጋራ ምንም አይመስለውም። ችግሩ ምን ያምጣ ምን ውጤት ያምጣ አይመለከተኝም ነው የሚልሽ። ስለዚህ አንቺ እንደዚህ ሲሆን ምልክቶች ናቸው ማለት ነው። ይህ ሰው ልቡ እየተንሸራተተ እንደሆነ እና የሚያንሸራተተውን መኪና በታኮ ነው አድመጠቅሽው። መጀመሪያ ቀጥሎ ምንድን ነው ምን ሆነ ፍሬም ለምን አልያዘም ዳጨርስ ሆነ ፍሬም ተበላሽቶበት ነው ብለሽ ደግሞ ትለኪያለሽ። ልክ እንደዚሁ በእንዲህ አይነት ሁኔታ ስታዩ በቃ ለካስ ብለሽ እንድትለዩ ሳይሆን ምንድን ነው የሚጎልብሽ አንቺ ምን አይጎልሽ የሚለውን ሰፋ አድርገሽ ማየት እንኳን ካልቻልሽ፣ ሁልጊዜ ራስሽን ያጸደቅሽ ከሆነ የምትቀጥዩ የአንቺ የምትያቸውን ቤተሰቦችሽን በተለይ ወንድምሽን በተለይ ንገሪን በይ። ስለ ራስሽ ወንድ እንደ ወንድ የሚያይሽ ያይሻል፣ ሴቶች እንደ ሴት ሊያዩሽ፣ ወንድ ልጅ ግን እንደ ወንድ ያይሻል። ስለዚህ ቤስት ጓደኛሽ ወይም ደግሞ ወንድምሽን ምንድን ነው የሚጎለኝ እስኪ እኔ ላይ ብለህ ባሌ ፍቅረኛ የሚከፋው ለምን ይከፋዋል በእኔ ምን የሚጎለኝ ብለህ በነፃነት እስኪ ንገረኝ ብለሽ መጠየቅ፣ እሱም ካልሆነ ጓደኞችን መጠየቅ። የጸለሽ ደግሞ በራስሽ ላይ እግዚአብሔር አይነትሽን እንዲከፍት መጸለይ አለብሽ። ይህ የመጀመሪያው ነገር ነው። ሁለተኛ አይተሽውም አንቺ መልካም ሆነሽ ትገኝ ይሆናል። ሰው መሰከረልሽ፣ አባትሽ መሰከረልሽ፣ አይምሮሽን መሰከረልሽ። እሱ ግን ከአንቺ ጋር መቀጠል እንደማይፈልግ ካሳየሽ ደግሞ የራስሽን የሆነ ውሳኔ ትወስኛለሽ። እንግዲህ በአጠቃላይ እነዚህ ምልክቶች በደንብ እንድታያቸው ነው። በእርግጥ ህይወት በአንድ አቅጣጫ ብቻ አይታይም። እንደዚህም አይነት ምልክት ኖሮት ከልቡ የሚሆን ሰው ደግሞ ይኖራል። እንደዚህም አይነት ምልክት ሳያሳይ ደግሞ ፌክ የሆነ ሰውም ይኖራል። ስለዚህ ሚዛናዊ ሆነሽ ማየት ይኖርብሻል። እግዚአብሔር ባርካችሁ፣ ክፉ ጠብቃችሁ፣ እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብረውን። ቀሲስ አሸናፊ ነኝ። ደህና ቆዩ ሰዎች።